አሁን ያለው ይመስለኛል። ግን ዝናብ ከጠፋ የረሃብ ነገር ያላያችሁ ሰዎች ደስ ይበላችሁ። ረሃብ ያየ ሰው በረሃብ እናትና ልጅ ሞቶ ያየ ሰው በእውነት ነው። እኔ እንደ ረሃብ ጥላት አድርጌ በዓለም የሚፈራው እንደ ረሃብ ነው። በዓለም ሌላውን ይታለፋል። ረሃብ ግን በምን አታልፍ። ረሃብ መንግስቱ ራሱ ይበላል። ንጉሱ ይበላል። ረሃብ ባለስልጣኖች ይበላል። ረሃብ ቄሶች ይበላል። ጳጳሳቱ ይበላል። ረሃብ ይህ በሀገራችን በእንቅርት ላይ ምንደግፍ የተባለው በዚህ በስቃይ ላይ በኑሮ ውድነቱ ላይ በችግሩ ላይ ባለመግባባቱ ላይ ይህ ሁሉ ስቃይ ያለ ረሃብ ከተደገመ ሀገራችን ምን ሊወጣት ይችላል? እኛስ የተወሰነ ሳንቲም ልከን ምናድናት ይመስላችኋል? ሚተርፍ ይመስላችኋል? ብንሰጣቸውም ብቻቸው መብላት አይችሉም። እነሱ ሌሎች ይገድሏቸዋል። ብቻ ትበላም ይባላል። ለምንድን ነው አሜሪካ ሁሉ ርካሽ የሆነ ምግብ ምን ይመስላችኋል? ሀብታሙ ስለሚሰጥቷል። ሀብታሙ ብቻው መብላት ስለማይችል ታውቃላችሁ። ብቻው ልብላ ካለ ሰው ተነስቶ ይበላል። መኖር አይችልም። በመሬት መኖር ያለበታል። ለዚህ ነው ሁሉ ነገር ርካሽ አሉ። ባለ ሀብቶች ሁሉም ይረዱ። የኛ ሀገር ከጫፍ እስከ ጫፍ እያያቸው ያረጀ ጥብቆ አውጀድ ታውቃላችሁ። ጥብቆ ብጭቅጭቅ ብሎ ልብሳቸው እናቶቻቸው ኩርጥት ብለው ገበሬው ዘር አጥተው ሲለምን እናቶቻችን የሆነ ነገር ሆነው ልጅ ምናምን ሲናገር ሰዎች ሳይ እኔ በደንብ ነው ማጣጣም ይገባኛል። ለሌላ ሰው ብትነግረው እንደ ህልም ሊመስለው ይችላል። ይህ ስትነግረው እንደ ህልም ነው የሚመስለው። ስለ ረሃብ የሚያወራ ልጅ ይሆናል። ወገን ከተራበ አንተ ትራባለህ። እርግጠኛ ነገር ማታጥሎ እግዚአብሔር ምስክር። ወገን ከተጨነቀ አንተ ትጨነቃለህ። በሰላም አትኖር። ረሃብ እኮ ዘር ያተርፍ ታውቃላችሁ። ዝም ብሎ እኮ ነው የሚጨርሰው። አንድ ሰው ለሰው አይመርጥም። ስለዚህ ጌታ ሆይ አድነን። ጠፋን ማለት አያስፈልግም። ጠፋን አድነን። ይህ ሊውጠን ሊበላን የመጣ ማዕበል፣ እሳት፣ ድርቅ፣ አለመግባባት ሁሉ አድነን። ሰዎች ደግሞ እርስ በርሳቸው እንደምትራ ድራማ እንዴት እየሰሩ እንዳለ ታይታላችሁ። ያማል። በእውነት ነው። 1000 ዓመት አይኖርም ሰው እያወቀ እንደስ ያደርግ። ግን እኔ በእውነት ያመኛል። በማንም ላይ ምንም አልፈርድም። ግን እነዚህ ሰዎች አይኖሩም። ለምን ያስጨንቁናል? ለምን ሀገርስ እንዴት ትጨነቃለች? ለምን ተግባብቶ አይኖሩም? ለምን እርስ በርሳቸው ለምን አይመካከሩ? ለምን አይኖርም? ረሃቡን ይችለዋል። ለምን ሳይኖሩም? በየዓመቱ እየተሰቃየን፣ በየዓመቱ እያለቀሰን፣ በየዓመቱ እየተዋረድን፣ በየዓመቱ በወረት እየተያየን አይሰለችም? ወገኖች ታዲያ እየኖርን ነው። መልካም ሀገር ኖሮናል። ግን እየኖርን ግን አይደለም፣ እየጠፋን ነው። አእምሯችን እየተጎዳ ነው። ወገኖቻችን አቤቱ ጠፋን አድነን። መድኃኔዓለም እየጮሁ ሲያያቸው እያለቀሱ ሲያያቸው በሌሊት መጥተው አያችሁ አትፍሩ፣ አትጠፉ፣ እናንተ እምነት የጎደላችሁ አለ። የእምነት ማጣት ነው። ሰው ቢኖር በኢትዮጵያ አንድ ቅዱስ እንደነ ኤልያስ ይደርስልን ነበር። አንድ ሰው እኮ ጠፍቶ እስራኤላውያን ራሔል እኮ ስለነበረች ነው። ኢትዮጵያው ራሔል ግን የሉ። ለምን የት እንደተደበቁ ገዳማቱ አሉ። ኢትዮጵያውያን ራሔል የት ነው የሆኑት? ለዚህ ጊዜ ያልጮሁ፣ ለዚህ ጊዜ ያላለቀሱ፣ ለዚህ ጊዜ ያልጸሉ ለመቼስ ሊሆኑ ነው ወገኖቼ? እናንተ እኮ የራሔል ምሳሌ ናችሁ እኮ እናቶቻቸው። አዎ ጠፋን አድነን ጌታ ሆይ ብለን መቀስቀስ ያስፈልጋል። አምላካቸው ቅዱስ ቀሰቀሱ። እያችሁ አንኳኩ ይከፈትላችኋል ነው የሚለው። ለምኑ ይሰጣችኋል ነው የሚለው። አንኳኩ መለመን ያስፈልጋል። ጠፋን፣ ይበቃናል። ብዙ ነገር አድርገን ብዙ አጥፍተናልና እኛና